ሄጅራቲዩብ የተለያዩ ዳዎችን ሲራዎችን የሳህቦችን ታሪክ ያግሩስትና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የናንተው ቻናል ነው። እርሶም ሄጅራቲዩብን ሰብስክራይብ ላይክና ሼር በማድረግ አጅሩን ይቋደሱ። ችግሩ ያለው እኛው ጋር ነው። እኛው ጉያችን ውስጥ ያለውን ችግር ሳናስተካክል ሳናርም ሳናርቅ የቤት ስራችንን ሳንሰራ ቤታችንን ክፍት ትተን ባዶ ትተን አጥር ሳናበጅ ሌላ ሰው ለምን በግቢያችን ውስጥ አለፈ በቤታችን ውስጥ አለፈ ማለት ሞኝነት ነው የሚሆነው። ራስን ማታለል ነው የሚሆነው። ራስን ማታለል ባይሆን ለውጥ ይመጣ ነበረ። ለውጥ አላየንም። ስለዚህ ሌሎቹ ላይ የምንጮኸውን እስኪ ረገብ አድርገው ወደ ውስጣችን እንጮህ። ምን አገባኝ ማለት አድርባይነት፣ አስመሳይነት ጎርቶናል። ሐቅ መደበቃችን ወይም ደግሞ ለመስልሃ በሚል ሊሆን ይችላል ሐቅ አለመነገሩ ጎርቶናል እንደ ሙስሊም ማህበረሰብ። ስለዚህ እቤትህ ያለውን ችግር ሳታጸዳ፣ እቤታችን ያለውን ችግር ሳናይ የሌላውን ችግር እንትን ብንል አንድ ሰው ሰውነቱን ሳይታጠብ ሰውነቱን ሳያጸዳ ላቡን ሳያጸዳ ልብሱን ሳያጸዳ ቀጫሙን ሳያራግፍ በሌሎቹ ላይ እንዴት ሌሎቹ እያለ እንትን ቢል ሰውነቱን የወረረው ችግር ሰውነቱን የወረረው ቆሻሻ ሰውነቱን የወረረው ቅጫም ሰላም ይነሰዋል ነው። ስለዚህ ችግራችን ያለው እኛው ቤት ውስጥ ነው። ነጃሺ መስጂድ ዓለም አቀፍ ነው፣ የሙስሊም ማህበረሰብ ነው። ይሄ ምንም ግልጽ እኮ ነው። ለማን ነው የምንናገረው? ነጃሺ ዓለም አቀፍ ቅርስ መሆኑን የዓለም አቀፍ ሙስሊም ማህበረሰብ ንብረት መሆኑን ከኢትዮጵያውያኑ በዘለለ ታሪካዊ ቅርስ መሆኑን ለማን ነው የምንነግረው? ይሄንን የማያውቃለ ወይ? ይሄንን ብቻ በመናገርና በማልቀስ ከዛ 8 ቀን 3 ቀን 4 ቀን አልቅሰን እንሄዳለን። በጎን ሙስሊም ወንድሞቻችን ይረግፋሉ። በጎን እንትን ተቋሚ ወድማል። እኛ ደግሞ እርስ በርስ ጣት እየተቀሳሰርን እርስ በርስ እየተፋጋን ገመድ እየተጓተትን እየቀጠልን እንደገና አሻግረን ሌሎቹን ለመውቀስ እንነሳለን። ይሄ በጣም ስህተት ነው፣ ሊታረም ይገባዋል። ለምሳሌ ያክል ብዙዎቹ ይሄ መስጂዱ ሲፈርስ ምናምን ምናምን መስጂዱ ከፈረሰ በኋላ አሚን እንትን ካለ በኋላ ቁጣ እንትን እያሉ ነው። ማንም ሰው ነጃሽን አይደለም ኢትዮጵያዊ ሆኖ ውጭ ያለውን ሙስሊም ማህበረሰብ ስለ ነጃሽ ብትጠይቀው ረዲየላሁ አንሁ ብሎ ነው የሚናገረው። ይሰማዋል፣ የማይሰማው የለም። ግን ይሄ እንዲከሰት ያደረገው ማን ነው? ምሳሌዎችን አነሳለሁ። ለምሳሌ ያክል የዛሬ ዓመት ሞጣ ላይ ችግር ተከሰተ። ዳር እስከ ዳር ሰልፍ አደረግን፣ ሆኋልን፣ አለቀስን ምናምን ምናምን። ከዛ መዋጮ ተዋጣ ምናምን ምናምን። ከዛስ ከዛ በኋላ ምን ተሰራ? እንደ ሙስሊም ማህበረሰብም ከፊት መስመር እንዳሉ ዳዒዎችም እንደ መጅሊስም እንደምን ሁሉም እንደ ሙስሊም ማህበረሰብ ይመለከቷል። ትንሽ ትልቁ ምን ተሰራ? ከዛ በኋላ በአግባቡ ቁመን ተመካከርን ወይ? መድረኮች ተፈጠሩ ወይ? ማህበረሰቡ ቁጭ ብሎ ተነጋገር ወይ? የችግሩን መጠንና ጥልቀት ክፍተቶችን ተነጋገር ወይ? የመፍትሄ አቅጣጫ አስቀመጠ ወይ? ይሄንን የቤት ስራ ሳይሰራ ይሄን የመሰለ ክፍተት እያለ ዳንኤል ክብረት ነው እገሌ ቄስ ነው እገሌ ቄስ ነው ያስፈረሰው ፋኖ ነው ምናምን ቄሮ ነው ቅብርጥሶ ነው ብትል ራስህን ነው የምታታልለው። ድሮውንስ ታዲያ ዳንኤል ክብረት ነጃሽ ሰልሟል ብሎ እንዲልህ ትፈልጋለህ እንዴ? ድሮውንስ እገሌ የሚባለው ቄስ ባካችሁ ሙስሊሞችዋ ብሎ እንዲልህ ትፈልጋለህ እንዴ? ድሮውንስ እገሌ የሚባለው ፓስተር ለሙስሊሞች መብት እንዲቆረቆር ትፈልጋለህ እንዴ? ድሮውንስ እገሌ የሚባለው ዳቁንና ቄስ የሆነ ነገር እንዳይናገር ትፈልጋለህ እንዴ? የህልውና ጉዳይ እኮ ነው፣ እንዴት አይናገርም ብለህ ትፈልጋለህ? አዎ ሐቁ ይሄ ነው። ሐቁና እውነታው ይሄ ነው። ሌላው ይናገራል፣ መብቱ ነው ለመናገር። ለዲን አንተ ለዲን እንደምትተጋ ሁሉም ለእምነት እኮ ሁሉንም የእምነቱን አስተሳሰቡን የበላይ ለማድረግ እኮ ይተጋል እኮ። ባገኘው አጋጣሚ ሁሉ ጉድጓድ ይቆፍራል። ለምን ቆፈርክ ጉድጓድ? እና እጁን አጣምሮ ይጠብቅህ? አንተ ስትተኛ እሱ ይተኛልህ? ኖ
ሐቁ ይሄ ነው ማህበረሰባችን ተኝታል ማን እስኪ ይመለከተኛል ብሎ በእኽላስ ከልብ ተቆርቁሮ ይምሰራል ወይ ሌላው ይቅር ሶሻል ሚዲያ በማይመለከት ስታራግባር ለምንድምትውለው በማይመለከት ስታራግባር ለምንድምትውዩ እኔንም ይጨምራል ይሄ ሁላችንንም እውነት የሙስሊሙ ማህበረሰብ አክቲቪስት በአንድ ላይ ተሰባስበው ቁጭ ብሎ እንደው ምን ይሻላል ከዳር እስከ ዳር ምን ይሻላል እንደው እንደዚህ ያለ ማህበረሰባችን እንደው እኛንን መረጃ ላይ የምንቀመጠው ሶሻል ሚዲያ ላይ ያለ ነው እኛንን እስኪ ቁጭ ብለን ብሎ ያውቃል ሙስሊም አክቲቪስት የተማረ የሚባለው አካል ቁጭ ብሎ ተነጋግሯል ወይ ምሁር የሚባለው ኮንፈረንስ አዘጋጅቷል እነሱ ክርስቲያኖቹም ብትሏቸው ጴንጤዎቹም ብትሏቸው ዓለም አቀፍ ሀገር አቀፍ ስንት ኮንፈረንስ ተዘጋጅቷል ሙስሊም ማህበረሰብ እንደዚህ ያለ ኮንፈረንስ አዘጋጅቶ ያውቃል ዝም ብሎ ብቻ የየየየ ማልቀስ በቃ ገሌ የሚባለው ካፊር ምናም ካዋታ ቀጥልበት ኔቨር ኤንድ ኔቨር ግን መቼም ቢሆን ለውጥ አታመጣም የታለ የጥናት መድረኮች የውይይት መድረኮች ስለ ነጃሺ አሁን ለምሳሌ የነጃሺ መስጂድ ምናምን ተብሏል የነጃሺ መስጂድ መስጂዱ ሲወድም ብቻ ነው እንደምታስተውሰው ስለ ነጃሺ ጥናቶች ተሰርተዋል እሺ ቢሰሩስ ጥናቶች መድረክ ላይ ቀርቡ ማህበረሰቡ ግንዛቤ አዌርነስ ነጃሺ ማን ነው ምንድነው ታሪኩ ብሎ የኢትዮጵያ ሙስሊም አሁን ማህበረሰብ የኢትዮጵያ ማህበረሰብ እዚህ ሶሻል ሚዲያ ላይ ካለ ነው ውጪ ስለ ነጃሺ ታሪክ ስለ ነጃሺ ምንነት ስለ ነጃሺ ትልቅነት ያውቃል ወይ አሳውቀነዋል ወይ መድረክ ተዘጋጅቷል ወይ ውይይት ተደርጓል ወይ ኮም ኦን ና ወደ ችግርህና ነጃሺ ፈርሷል ብትለው ማን ነው ነጃሺ ሊል ይችላል ለምሳሌ ማህበረሰባችን ላይ ይችላል ምናልባት ወደ ዲኑ ምናምን ቀረብ ያለ በታሪክ በሷቦች ታሪክ ሊሰማ ይችላል ይሆናል አዘራይስ ግን ኢትዮጵያ ውስጥ የነጃሺ መስጊድ የት ነው ያለው በትክክል ብትለው ማያቅ ማህበረሰብ ነው ያለው ባብዛኛው ይሄ ባለበት ሙስሊም ማህበረሰብ ቆም ብሎ ችግሮቹን ነቅሶ ለመወያየት ዝግጁ ባልሆነበት ምሁራን የሚባለው አካል አክቲቪስት የሚባለው አካል ጀርባ ለጀርባ ሆኖ ቡድን አበጅቶ እርስ በርሱ ገመድ እየተጓተተ እርስ በርሱ ችግር በቃ እንትን እያለ በሚልበት ሰዓት ሌሎቹ በደሉኝ ብለህ ለምንድን ነው የምታለቅሰው ዋይ ኖት ለምን አንተ መጀመሪያ ወደ መስመሩ ገብተሃል ወይ ከልብ እውነት የኢትዮጵያ ሙስሊሞች ችግር ይቆረቆራል ወይ ከልብ እውነት የሚሰጥህን አጀንዳ ተሸክመ በዛ በዚህ ከመጓጓዝ የሌላውን አጀንዳ ተሸክመ የሌላውን አጀንዳ አጓጓዥ ሆነ ከመሮረጥ ውጪ የራስህ አጀንዳ ይሄ ነው ሀገሪቱ ውስጥ የሚገባኝ ቦታ ይሄ ነው ሊኖረኝ የሚገባ ቦታ ይሄ ነው ብለህ ታውቃለህ ወይ መንግስት ብዙ ጊዜ ለምሳሌ ያክል አያየው ነበር ቤተክርስቲያን ቢፈርስ ይሄን ያገር ተቃጥሎ ነበር ዛት ስራ ይተከክል ነው ለምንድን ነው እንደዛ የሆነው አንድ ቤተክርስቲያን ቢነካ ኢትዮጵያ ውስጥ ይሄኔ ኢትዮጵያ ትንቀጠቀጥ ነበር ለምንድን ነው እንደዛ የሆነው ጠንክረው ስለሰሩ ነው ጠንክረው ሲሰሩ ደግሞ የኛን ክፍተት እንድናይ ነው እየረዱን ያለው ስለዚህ ክፍተትህን አይተህ ክፍተታችንን አይተን መንቀሳቀስና መስራት ነው የሚያዋጣው ዝም ብለህ ብቻ ዳንኤል ክብረት ስሙን ስት እንደዚህ ክር ስትደጋግም ብትኖር ኔቨር ምንም ነገር ቅንጣት ታክል ለውጥ ማምጣት አትችልም ዳንኤል ክብረት ተስቦ መንግስት ጋር ደርሷል አይደል ዋይ ኖት ያንተ ሰዎች ለምንድነው መንግስት ጋር ያልደረሱት ለምንድነው ሙስሊም ማህበረሰብ ሲጮህ ሲያለቅስ ተሰሚነት ያጣው በቁጥር ብዙ ነን ትላለህ አይደል ለምንድነው ተሰሚነት ያጣነው ችግራችን ውስጣችን ላይ ስለሆነ ነው በሁለት እግራችን ሳትቆም ተንሳፈ ባየሩ ላይ ተንሳፈ እንትን ልበል ብትላይ ሆነ መጀመሪያ በሁለት እግር መርገጥ አለብህ ገመድ ዘርግተ ጫፍና ጫፉን እየተጓተትክ በትንሽ እንኳን አወሊያ ለምሳሌ አክል ሰሞኑን አወሊያን እንገንባው አንድ ፕሮግራም ይታጠፋል እውነት ይሄ ለኢትዮጵያ ሙስሊም ማህበረሰብ አንዲት አወሊያ መገንባት አቅቶት ነው ወይ አይደለም ግን በሌሎች አጀንዳዎች ተጠልፎ የራሱን አጀንዳ ትቶ የራሱን ቤት ክፍቱን ትቶ ቤትህን ቁልፍ ሳታደርግ በሩን በትክክል ሳታስተካክል አጥር ሳታጥር ከሄድክ አህያም ሊገባበት ይችላል ፈረስም ሊገባበት ይችላል ሌባም ሊገባበት ይችላል ውሻም ሊገባበት ይችላል ሁሉም ነገር ሊገባበት ይችላል ለምን ገቡ አትበል መጀመሪያ በአግባቡ አጥርህን ሰርተሃል ወይ መጀመሪያ በአግባቡ ቤትህን ገንብተሃል ወይ ከመጓተት ባለፈ ይህንኑ መጅሊስ እንኳ ማስተካከል ሌላውን ቀርቶ እኔ ባለፈው ወንድማችን ኢብኑ ያህያ ኢብኑ ነው አላህ ይጠብቀው እነ ዩጩፋ የሰሩትን ወደ ስንት ሚሊዮን ብር በ9 ነው በ10 ወራት ውስጥ የገነቡትን አዳራሽ ጠቅሶ እየለጠፈ በጣም እንትን ያልኩ ነበር እነሱ ለምን እንደዛ እንትን ያሉት
ፈንድ በማፈላለግ የተለያዩ ገቢዎችን በማፈላለግ አውሮፓ አሜሪካ ያሉ ሰዎቻችን ተከታዮቻቸውን በማስተባበር ኢትዮጵያ ውስጥ ኮንፈረንስ በማዘጋጀት ምናምን ምናምን 24 ሰዓት ሰርተው ነው። እኛ 24 ሰዓት ተኝተን ለምን ሌሎች ጋር እኩል ሆን ማለት ሞኝነት ነው፣ ሞኝነት ነው። እስኪ ተደራጅተናል ወይ? ፌክ አካውንት ከፍቶ መሻይኮችን ስንሳደብ የምንውለው እኛ አይደለንም ወይ? ሐሜት የምናሯወጡ እኛ አይደለንም ወይ? እውነት ለመነጋገር ከሌሎች የእምነት ተከታዮች በጣም በወረደ ደረጃ እኛ አይደለንም ወይ? ሶሻል ሚዲያ በማይመለከቱ ስናረጠረጥ የምንውለው አንድ ዳይ ዳዋ ለመናገር ሲወጣ በፌክ አካውንት የምናሸማቀቀው እኛ አይደለንም ወይ? ቀድመን እውነት ክርስቲያኖች ናቸው እኛ ጋር እየመጡ የሚሳደቡት? አይደሉም። በአብዛኛው እኛ ራሳችንን ምሁራኖችም አድርባይ እንዲሆኑ አስመሳይ እንዲሆኑ እንዲፈሩ እገሌ ምን ሊለኝ ይችላል እገሌ ምን ሊለኝ ይችላል ብለው እንዲጨናነቁ ጫና የፈጠርባቸው እኛንን። እስኪ የትኛው ዳኢ ነው አሁን ወጥቶ ኧረ አላህን ፍሩ የሚለው? እጥብጥብ አድርጎ ነው የሚሰደበው። የሚወጣው ዳኢ ኦሮሞ ከሆነ የኦሮሞ ሙስሊሞች ማሻአላህ ይላሉ። የአማራ ሙስሊም ሲጠዘጥዘ ያመሻል ወይ የሆነ ሌላው ሲጠዘጥዘ ያመሻል። የሚወጣው ዳኢ አማራ ከሆነ የአማራው ማሻአላህ ማሻአላህ ይላል። የኦሮሞ ሙስሊም ሲጠዘጥዘ ያመሻል። እንደዚህ ነው እስልምና? የአላህን የማምን ገመድ ያዝ የተባልከው እንደዚህ ነው? ይሄ ክፍተት፣ ይሄ ትልቅ ግድንግድ ግብዳ ተራራ የሚያክል ችግር ጭንቅላት ላይ ተሸክመ ሌሎች ለምን አፈረሱ ሌሎች እንደዚህ ሆኑ ምናምን ምናምን እያልክ ቅብርጥ ሰው ብትል፣ ትናንትና ሞጣ ላይ እንደዚያ አራት መስጂድ ነዷል። ምንም አልተባለም። የት እንደሆነ ጉዳዩ ምንም እንትን አልተባለም። ከላስ ብር ተሰበሰበ ምናምን ለሰዎቹ ተረዳ ምናምን ተቋቋሙ። ከላስ ከዛስ፣ አሁን ደግሞ ነጃሽን አነደል፣ ነገ ደግሞ አንዋር መስጂድን ያወድምላል፣ ነገ ደግሞ ምናምን ምን ከተኛ ምን ያርግህ? እኔ በጣም የሚገርመኝ አስተሳሰብ፣ ሌሎቹ ሰዎች ለምን እኛን አልተረዱንም፣ ለምን ሙስሊሙ ማህበረሰብ ለምን አላከበሩትም የሚባለው ነገር ነው። ራስህ ተዋርደህ፣ ራስን በራስህ አዋርደህ፣ ወገንህን አዋርደህ፣ ዳኢህን አዋርደህ፣ መሻይክን አዋርደህ፣ ሳትከባበር ገመድ ይዘህ እየተጓተትክ ቡድን ፈጥረህ ስታከፍር፣ እኔ አንደ በጣም የሚያስቀኝ ነገር አንዳንድ ጊዜ ሌሎቹ እንትኖቹ ሰደቡን ምናምን በቃ ምናምን ትላለህ፣ ራስህ ካፊር እያልክ ስንቱ ሰው ነው የኩፍር መዝግብ አዘጋጅቶ በቃ ወንድሙን የሚያከፍረው? መች ዑዝር እንሰጠ ትሰጣለህ? የሆነ ነገር ብሳሳት ለእኔ ከሙስሊም ወንድምና እህቶቼ ይልቅ ክርስቲያኖች ዑዝር ይሰጡኛል። ሪሊ ዑዝር ይሰጣሉ። ዑዝር የሚባለው ነገር በሙስሊም ማህበረሰብ ውስጥ አለ ወይ? ራስ ራሱን መምታት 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 ብቅ ሲል መምታት ብቅ ሲል መምታት። ምሁራኑም እየሸሸ ሄደ። በእርግጥ መሸሻቸው ተገቢ ባይሆንም ዱዓቶችም ሸሹ። እስኪ አሁን የሚናገር ዳኢ ያለ ሁሉም ዝም። ለምን ይዋረዳል? ልጆች አሉት፣ በልጆቹ ፊት ለምን ይዋረዳል? ሚስት አለው፣ ለምን በሚስቱ ስም እዚህ ወጥቶ በአንተ እየተሰደበ ለምን ይዋረዳል? በቃ ዝም ብሎ አርፎ የራስህን ስራ ያወጣ ብሎ እንትን ያል። ስለዚህ የራስህን ቤት ስራ ሳትሰራ ገመድ እየተጓተትክ እርስ በርስህ በተለይ አክቲቪስቶች ሙስሊም አክቲቪስቶች እኔንም ይጨምራል ቢላ ያሌክ በአደባባይ ሊጠይቃችሁን አንድም ቀን እንኳን ምናልባት የተሞከሩ እዚህም እዚያም የተሞከሩ እንትኖች ሊኖሩ ይችላል። አንድም ቀን እንኳን እንደ ሌሎቹ ተደራጅተን አሳስቦን ኧረ ምን ይሻላል ብሎ ተነጋግረና ቃልም የለም። የሆነ የሙሃጅሩ ደጋፊ በዚህ ይቆማል፣ የእንትና ደጋፊ በዚህ ይቆማል ምናምን ምናምን፣ እኔ ሳጠፋ እኔን የሚወዱ ሰዎች አብሽር አብሽር ኧረ በለው ቀጥልበት ይላል። ሌላኛውን ሳያጠፋ ይወቅጠዋል፣ ሌላውን ስላጠፋ ስለጠላው ብቻ። ሌላው እኔን የሚጠላኝ ደግሞ ይመጣና አይ ዑዝር እንስጠው ምናምን ሳይሆን ይወቅጠኛል። ብሳሳትም ልክ ብሆንም የሚለካኝ በኢስላም መነጽር ሳይሆን ወይ በብሔሬ ነው ወይ በቀረቤታ ነው። ወይ በብሔር ወይ በስሜት ነው የምለካው። ወይ በብሔር ወይ በስሜት መለካት ስትጀምር የዛኔ ቁልቁል መውደቅ ትጀምራለህ። ይሄው ነው። ወይ በብሔር ስትለካ ሪሊ ደግሞ ያለው ይሄ ነው። አንድ የአማራ ሙስሊም ቢወጣ ቢሳሳት በአብዛኛው ወቀሳና ውግዘት የሚደርስበት ከእሱ ብሔር ውጭ ባሉ ነው። ድጋፍ የሚያገኘው የእሱ የራሱ ብሔር ነው። አንድ ኦሮሞ ዳኢ ወይም የኦሮሞ አክቲቪስት ምናምን የሆነ ስህተት ግልጽ የሆነ ስህተት ቢሰራ የኦሮሞ አክቲቪስቶች ተሰብስበው አብሽር ትክክል ነው ይሉታ፣ የሌላው ደግሞ ይወቅተዋል። ኧረ ይሄ ሰውዬ ምንድን ነው? ከኢስላም አንጻር ነው ይሄ እየሄደ ያለው? የሚያደርገው ነገር ለኢስላም ይጠቅማል? የሚያደርገው ስህተትስ ኢስላም ላይ የሚያመጣው ፈተና ምንድን ነው ብሎ አይገመገምም። ዘረኝነት፣ እኔ በጣም የሚገርመኝ አንዳንድ ጊዜ
የሌሎቹን ኩፍር ምናምን አንተ ራስህ እኮ ከሙስሊም ከኢስላም ውስጥ የሚወጣ አደጋ ላይ ነው እኮ ረሱል ሰለላሁ ዐለይሂ ወሰለም ከኛ አይደለም ዘረኝነት ጥምናት ብሎ ምን ማለት ነው ከኛ አይደለም ማለት ተረርተዋል ወይ ሌላው ሲሞት ሌላው ሲፈናቀል ሌላው የሆነ ነገር ሲሆን ካንተ ብሄር ካልሆነ ምንም ችግር የለውም ብቻ ያንተን ብሄር ገፍተ ስልጣን ማውጣት ነው ይሄ ደግሞ እንደ ሙስሊም ማህበረሰብ በጣም ጎርቶናል አሁን መጅሊስ ውስጥ ያለውን ግልጽ የሆነ የገመድ ጉተታ ብትመለከቱት ምንም እኮ ግልጽ እኮ ነው የኦሮሚያና የአማራ ተብሎ ነው እኮ በቃ እዛ አካባቢ ምናምን የኦሮሚያ ወጥር ይላል የአማራውም ታባክ አለቅም ይላል ተቋሙን አሽመደመዱት እውጭም ያለው የሚታዘበው አካል ዝም ብሎ በቃ ወይ ወደ ንግድ ወይ ወደ ምናምን ምን አገባኝ እያለ ይቀጥላል በዚህ መካከል ጠላቶች መጡና እንደ ነጃሽ ያለው መስጂድ ያወድሙታል ከዛ ይወጣና ባል ሰልፍ ይወጣል ነጃሽ ምናምን ከዛ ዛሬ ሰልፍ በተለያዩ ቦታዎች ተወጣ ነገ ይደገማል ነገ ይረሳል ሌላ አጀንዳ ደግሞ ትገባለህ አንዱ አጀንዳ ሳይጨርስ ሌላ አጀንዳ እንደዚህ ይሁንክ ለምን ተደፈርኩ አትበል ነው የኔ ጥያቄ ስለዚህ ከእስላማዊ ተሰስር ውጭ ሌላውን ተሰስር የመረጠ ሁሉ ገደል ነው የሚገባው ሙሃጅሩን ሊደግፍ ከመጣ ምንድነው ብሄሩ አሁን በቃ ምንድነው ጓደኝነት ራሱ መሳስ ይገባበዝ ወይ የሆነ ነገር ምናምን በቃ የሆነ ሌላ ከሌላ ብሄር ካለ በራሱ ቋንቋ ይወራ ሌላውን የጎሪጥ ያዋል ዋይ ነው እኔ እንደዚህ ጀነት አስክ ተገባለሁ ይሄንን ሲባል ለምንድነው ብሄራችንን መውደድ ምናምን ብሄርን አትወደድ ማንነትን አትወደድ ያለህ የለም ማንነትን መውደድ ችግር የለውም ምንም ችግር የለውም ረሱል ሰለላሁ ዐለይሂ ወሰለም ከቁረይሽ ጎሳ ወይም ከእንትና መውጣታቸውን ሷሃቦች ምናምን መናገራችሁ ምን ወንጀል እኮ አይደለም ታሪካችሁ የተጻፈላችሁ ነው አንተ ከኦሮሞ ብሄር መውጣት ከአማራ ብሄር መውጣት ችግር የለውም ችግሩ ያንተን ብሄር ከፍ አድርገ ሌላውን ስትንቅ ነው ችግሩ የሚጀምረው በሽታህ የሚጀምረው እዚህ ጋር ነው በሽታህ የሚጀምረው ከሰባዊነት ዝቅ የምትለው ያንተን ብሄር ወደህና ፈቅደ ያልተወለድክበትን ብሄር ከፍ አድርገ የሌላውን ቅንጣት ታክል ቅንጣት የተየ የምንም አይነት ቅንጣት የመፍጠርም ሆነ የምን ሚና ሳይኖር ዘሩ ስስገም በአላህ ስራ ስትል በቃ አላህ አይችልም አንዳንድ ጊዜ እኔ የምረዳው አላህ አይችልም ማለት ነው እንደዛ ብለህ ነው የምትናገረው የሌላውን ዘር ወደ ታች ስትቀብርና አንተን ከፍ ስታደርግ አላህ እዛ ሌላኛውን ዘር ሲፈጥር ጉድለት አሳይቷል ማለት ሌላ ነገር እኔ አልረዳውም እንደዚህ አላህ አስተሳሰብ ይዘ ኢስላም ውስጥ ከገባ ትነኩታለህ አመረኝ ትወድቃለህ ስለዚህ ዳንኤል ክብረት ገሌ ክብረት ምናምን እያልክ የዳቆን ስም እየጠራ የቄስ ስም እየዘረዘርክ ቁጭ ከምትል ምንድነው ችግራችን ለምንድነው ገሌ የሚባለው ምጣላው ምንድነው ሌላውን ሰው ምጣላው ምን አርጎይ ነው እንደ እስላም ምን በድሎ ነው እንደዚህ ያሉ ነገሮችን ማየት ይገባል አስመሳይነት ይሄ በጣም ትልቁ የጎዳን ነገር አድርባይነትና አስመሳይነት የሆነ ኡስታዝን ሲያገኘው ኡስታዝ ማሻአላ አንተ እኮ ምናም ይለዋል ዞር ሲል ይሄው ተመልከት ይሄኮ ይለዋል እንግዲህ በቃ ይሄ ምናምን ለምንድን ነው የምታስመስለው ችግር ካለበት ለምንድን ነው ችግር አለ ኡስታዝ ይሄ ችግር አለ ብለም ብለ በግልጽ አትነግረውም ወይም ደግሞ የሆነ ስብሰባ ሲደረግ አው ትክክል ነው ይልና ወጣ ሲል አይሄኮ እንደዚህ ነው እኮ እንደዚህ እኮ ነው ምናምን ለምንድን ነው የምታስመስለው አስመሳይነት ምን አገባኝ ማለት አድርባይነት ይሄንን ኡማ እየጎዳው ነው አዲስ አበባ ላይ አንድ የግንባታ ማዕከል የመስጂድ ማሰሪያ ተሰጠሁላችሁ እንደምናቀው የመስጂድ ማሰሪያው ስካውን አጥር እንኳን ባገቡ ታጥሮለታል ምንድነው ምክንያቱ ለነዚህ ለጤሶቹ ናቸው ዳቆኖቹ ናቸው ለዚህ አታስቀኝ አخي ነጃሽ ይሁን ዓለም አቀፍ ይሁን በሚል ግብግብ መጣ ከዛ ካርታው በሐጂ ይሁን በመጅሊስ ይሁን በአዲስ አበባ መጅሊስ ይሁን ክርክር ተጋጠመ በለው እንግዲህ እስካሁን ድረስ ክርክሩ አረገበም ከዛ መንግስት እናንተማ ካለ በጀመሪያም ስለሚፈልገው ይሄንን ብሎ ይወስዷል ሌሎቹ ያንተን ሊወስዱ ሲመጡ ለምን መጡ አትበል ሲጀመር እነሱ እናንተን ልዩነት አለ እነሱም የራሳቸው ዓላማ አላቸው አንተም የራስህ ዓላማ አለ ስለዚህ እነሱ ለምን ዓላማቸው ሊያስፈጽሙ ተንቀሳቀሱ ብለህ አትበል ይሄ ሞኝነት ነው ይልቅ አንተ ወደ ውስጥ ተመልከት ሪሊ የሚደነቀውን ነገር ማድነቅ አለብን ከጎዳና የቲሞችን እየሰበሰበ ያለው ማነው የኛን የቲሞች የኛን የሙስሊሙ ማህበረሰብ የቲሞችን
እንትን ያላቸው ማን ነው? እየረዳቸው ያለው ማን ነው? ምስኪኖችን እነሱ እኮ ናቸው የሚለው እያነሱ እያበሉ እያጠጡ እያየን እኮ ነው። የእነሱ አክቲቪስቶች ናቸው። እኛ ግን ባቡል ኸይር የሚባል እንትን መስርተው እህቶቻችን ሩዝ እንኳን የሚሰጥ ብለው ሲተናግር ማንም የለም። ገጻቸውን እንኳን የሚጎበኝ የለም። ሸር የሚያደርግ አንዳንዱ ባለፈው አብዱራሂም ጽፎ አይቼ ነበር። አንተ ዝም አልክ ስለምንድነው ሸር የማታደርገው ምናምን ይላል። እሱ አካውንቱ ውስጥ ምንም ነገር እኮ ሸር አድርጎ አያውቅም። ምን እየዘራበት ነው? እሺ ኮሜንት ለመጻፍና ለመሳደቢያ ብቻ ነው አክቲቪስት እንትን የከፈትከው? ሌሎቹን ተመልከት። ማንም ይሁን በቃ ለምሳሌ እንትና ማነው ያ ዘመድኩን የሚባለውን ሰው እንትን ይላል ይቃውሙታል። ግን መልእክት ሲያስተላልፍ ምን ያህል ሰው ሸር እንደሚያደርገው አስቡት። አንተ የእስላማዊ የዳዕዋ የምን የሆነ ዳኢ ወጥቶ ሲያስተምር ዝንቡን እየቀወው ይውላል እንጂ ዞር ብለህ አታየውም። መቶ ሰው ምናምን ምናምን ቢመለከተው ነው። ፖለቲካ ከሆነ ጨዋታ ከሆነ የሆነ አዲስ የገሳሁት ቀሚስ ብላ ባልና ሚስቶች ገንፎ እየተጎራረሱ የሆነ ቂጣ እየጎመዱ ምናምን ቢል 2000-3000 ተመልካች ይኖራል። ከዛ ውስጥ ሞሮፍ በአብዛኛው ሙስሊም ነው። ይሄ ባለበት ተጨባጭ ሁኔታ ላይ ለምን ሌሎቹ በደሉ፣ ለምን ተቋሞቻችን ወደሙ ብለህ ስትል እንትን የምትለው አንተ ራስህን ነው። አትሙኝ። ስለዚህ ተደራጅ። ተደራጅ ሲባል እኔ በጣም የሚያስቀኝ ነገር አንድ ነገር አለ። ከሙስሊም ማህበረሰብ ራሱ ማለት ነው። በቃ አሁን ለምሳሌ ነጃሽ መስጊድ ፈረሰ አለ። ነጃሽ ፈረሰ በቃ እስኪ በቃ አንድ ሰው ሞቅ ብሎ ተነስቶ የሆነ በቃ ህይወታችን ምግብ መሰዋት አለብን ምናምን ቢል የመጀመሪያው ተቃውሞ የሚገጥመው የመጀመሪያው ከሙስሊም ማህበረሰብ ነው። ኧረ ሰው የምን ልል ነው? ዝም ብሎ እየወጣ በስሜት ይናገራል፣ ሊያስፈጀን ነው ምናምን ይላል። ያው ሰው እንደገና ተመልሶ ድንበር እኮ ተወረረ፣ በቃ በዛ በኩል እንዝመት፣ አዎ ሀያ እንሙት ምናምን በቃ ብሎ የመጀመሪያ ሆኖ ይሰለፋል። ወይ ደግሞ ዘራችንን እገሌ የሚባለው ነካው፣ ብሔራችንን እገሌ የሚባለው አንቋሸሸው ብሎ ሰይፉን መጥረቢያውን ምናምን ይዞ ይወጣል። የዛኔ ይሄ ሰው ጥፋት ሊያደርስ ነው ምናምን የሚለው አይታሰበው። የዲን ጉዳይ ስትሆን ግን ኧረ ይሄ ሰውዬ ምንድን ነው? አይረጋጋም እንዴ? ምንድን ነው ይሄ ሰውዬ የሚለው? ምንድን ነው የሚቀሰቅስብን? እልቂት ሊያመጣብን ገና ለተናገርክ ማለት ነው። የዘር ጉዳይ ሳቢው ባለ ወንድ ጀግና እንደው የአንጀቴን ተናገርክልኝ ይላል ይመጣና፣ ምን አይነት አመለካከት፣ ምን አይነት ሁኔታ ላይ ነው ያለ ነው ያጀማ። ይሄ ባለበት ተጨባጭ ነው እንግዲህ መስጂድ ፈረሰ እገሌ ፈረሰ ምናምን እያል እያለቀስን የምንገኘው። ወንድምን ዑዝር ስጠው፣ ወንድምሽን ዑዝር ስጭ፣ ወንድምን መሻይኮችን ዑዝር ስጥ። እስኪ ሌሎቹ እያከበሯቸው ሌሎቹ የሚያከብሯቸውን እኛ እኮ እየዘረጠርን እኮ አፈርድም የምናገጣቸው እኮ እኛ ነን። ስብሓነከ ያ ረቢ። ስለዚህ በዚህ ሁኔታ ላይ ሁነን ለራሳችን እንደገና እኔ እስከ ዛሬ ድረስ ከሄድኩበት ሙሉ በሙሉ ኮምፕሌት የወጣሁበት አቋም ምንድን ነው? ለራስ ተገሎ በቃ ቁጭ ብሎ የሆነች ቦታ የሆነ ኩታ ተከናንቦ ማለቃቀስ ኔቨር አይበጅም። በማንኛውም ኢትዮጵያ ውስጥ ባለ እንቅስቃሴ በሰላማዊ በቃ ሌሎች ጋር መስተጋብራችን አጥብቀን መንቀሳቀስ አለ። እንደ ሀገር የሚገነባው እንደ ሀገር ለውጥ የሚመጣ ይሄ ነው። እኔ ባለፈው ሙኒራ ስትሰራ ፕሮግራም አፈርሳታ ስትሰራ ኢትዮቲዩብ ላይ በጣም ነው ደስ ያለኝ። ዋይኖት ከዛ በፊትስ ቁጭ ብሎ ዝም ብሎ እንደ ሙስሊም አክቲቪስት ዝም ብሎ ማውራት የሆነ ነገር ምናምን ማለቃቀስ ነገሮችን ፖስት እያደረጉ፣ አሁን ግን ወጣች ወደ መድረክ እነሱ መሀል ተቀላቀለች። የምታመጣቸው ሰዎች የምታነጋግራቸው ሰዎች የጎንዮሽ ግንኙነቷን እያሰፋች በእርግጥ በመጀመሪያ ግንኙነቷ መልካም ነው፣ ግን ቢሆንም ሰብራ ወጣች። ታት ይሄ ነው። አንተ ዛሬ እንትና ምዕራብ ወለጋ ውስጥ መተከል ውስጥ ወይ የሆነ ቦታ ውስጥ ምናምን ምናምን ለሚሞተው ሰው ለሚሞተው ሙስሊም ካልተቆረቆር ካላዘንክ ውስጥ ካልተጎዳ ያንተ ብሔር ሲጎዳ ብቻ ወጥተህ ሬኦ የምትል ከሆነ በብሔር በስሜትና በብሔር ነገሮች የምትመዝን ከሆነ እመነኝ ነጃ አትወጣም። ከዚህ የበለጠ በደል ገና ከዚህ የበለጠ ግፍ ትቀምሳለህ ነው። ስለዚህ ወደ ሌሎቹ ከመጠቆማችን በፊት ሪሊ እስከ ዛሬ ድረስ ራሱ ስናገር ዛሬ ቆም ብዬ ተረጋግቼ ሳስበው ስህተት ነበር። ሌሎቹን ስማቸውን ስጠራ ብትል ዳንኤል ክብረት፣ ዳንኤል ክብረት፣ ዳንኤል ክብረት ስትል ብትል ለውጥ አታመጣም። ዳንኤል ክብረት ምንድን ነው የሰራው? ቆም ብለህ አስብ። አዎ ተከታዮቹ ጋር ተግባብቶ ነዋል፣ ምዕመናኑ ጋር ተግባብቶ ነዋል። ስለዚህ አንተ መሻይህ ጋር ዳይ ጋር ተነጋገር፣ እህት ወንድሞች ጋር የጎንዮሽ ተነጋገር፣ ተወያይ። ለራስ ጥቅም የሚያመጣልህን ጉዳይ አጀንዳ ብቻ ይዘህ አትውጣ። ራስ ጥቅም የምታገኝበት አጀንዳ ብቻ ይዘህ አታራግብ።
ሙስሊም ጸሐፊዎች፣ ሙስሊም ጋዜጠኞች፣ ሙስሊም ተናጋሪዎች ወደ መድረክ እንዲወጡ፣ ምሁራኖች ወደ መድረክ እንዲወጡ እናመቻችላቸው፣ በቃ እናዘጋጅላቸው። ምንድን ነው ጥናቶች፣ ቅድም እንደተናገርኩ የፓናል ውይይቶች፣ ጥናቶች ኢትዮጵያ ውስጥ ችግሮች ተፈጥረዋል። ለምሳሌ ከለውጡ በኋላ ሌሎች ወገኖቻችን ጴንጤውን በለው ክርስቲያኑን በለው ቁጭ ብለው በየአድባራቱ በየቤተክርስቲያኑ በየመስጅማኑ በየመድረኩ የሆቴሎችን መድረክ ጭምር እንትን ብለው ተነጋግሯል። እኛስ ተነጋግረናል ወይ? ከሚያዝያ 23 ውጭ ቁጭ ብለን ተነጋግረናል? ቁጭ ብለን ተነጋግረናል ወይ? የለም። ፖለቲከኞች ዙም ከፍተው ፌስቡክ ላይ ዩቲዩብ ላይ በቃ እየተገናኙ ስለ ፖለቲካ ዓለማቸው ሳይሰለች 24 ሰዓት ይወያያሉ። ስለ ሙስሊም ማህበረሰብ ጉዳይ ዙም ከፍቶ ወይ የሆነ ኮንፈረንስ ዓለም አቀፍ ግንኙነት አድርጎ አለ እየሞከረ ያለው አንድ አብዱራሂም ነው። እና አሁን ሰላም ቲቪዎች እነ ዳርሰማና እነ ካሊድ መሐመድ ጀምሯል፣ አሁን በቅርቡ ማለት ነው። ከዛ ውጭ አለ ወይ? ስለዚህ ሌሎቹ 100 ሜትር 200 ሜትር በፍጥነት እየጋለቡ አንተ በእርምጃ አንድ ሁለት እያልክ እንደ ኤል እየተራመድክ ለምን ሌሎቹ ጋር እኩል አልሆንኩም? ለምን ሌሎቹ ጋር እኩል መብት ኢትዮጵያ ውስጥ አልተከበረም? እኛ እኮ ብዙ ነን። እኛ እኮ 60 ሚሊዮን ነን። 100 ሚሊዮንም ሁን 100 ሚሊዮንም ሁን መግባባት፣ መዋዋጥ፣ መነጋገር ካልቻልክ 100 ሰው ሊበልጥህ ይችላል። 100 የተደራጀ ሰው 1 ሚሊዮን የተደራጀ ሰው ሊበልጥህ ይችላል። እንደኔና እንዳንተ ያለው እዚህ ፌስቡክ ላይ ሲዋራ የሚውለው ልዩነቶችን ወጥሮ መሻይኮች ምን ይስሩ? በመሰረቱ መሻይኮችም ለእኛ ለቀቁ መድረኩን ቁጭ አሉ። በቃ ዝም ብለን እኛ እገሌ ካፊር እኮ ነው፣ እገሌ ሙርተይድ ነው፣ እገሌ የሆነ ነገር ነው ምናምን እያን ስንቀበጥ ዝም ብለው እያዩና እንደንትን ይፈረጁናል። ኧረ ተው፣ ምን አገባህ? እዚህ ውስጥ ምን ጥልቅ አደረግህ? አንተ እውቀት አለ ወይ አይባልም። እዚህ ወጥቼ ስለ ልዩነት ምናምን እየቀባጠርኩ ብናገር ማሻላህ ጀግና ነው የሚለው። አንተ ምንድን ቀርተሃል ወይ? ምንድን ነው ቅርአትህ? ምንድን ነው እውቀትህ? ምንድን ነው እገሌ ልትናገር አቅም አለ ወይ ብሎ የሚጠይቅ የለም። አብሽር ጀግና በል፣ ለራሱ ስሜት የገጠመለትን ግፋ በለው ነው እንደ በቃ ግፋ መታ በለው ነው። የት ነው የተማርከው? የት ነው የቀራኸው? እገሌ የሚባለውን ዓሊም ልትናገር ደረጃ አለ ወይ? ብቃት አለ ወይ? ምንድን ነው እስኪ እዚህ ደረጃ ላይ እዚህ አጀንዳ ውስጥ ገብተህ ልትፈተፍት ብቃት አለ ወይ ብሎ የሚናገር የሚጠይቃል የለም። ይሄ ባለበት ሁኔታ ዑለሞችም ዱዓቶችም ዝም ብለው እየተፈረጁ ነው። ሌላ የመጨረሻ አንድ ሀሳብ ልናገር፣ ፊት መስመር ያሉ ኡስታዞች በሆነው ባልሆነው ስማቸው ይነሳላ ሊነሳ ይገባል ነው። እፊት መስመር ናቸዋ። ይህንን ሳላለባብስ ነው የምነግራችሁ። አንዳንዶች መስዋዕትነት ከፍለው ምናምን፣ አዎ መስዋዕትነት መክፈላቸው የሚጠፋው አለ። መስዋዕትነት የከፈሉት ለማን ነው? እንደ ዶላር እየመነዘሩ እኔ እኮ መስዋዕትነት ከፍ እያሉ እያሉ ነው። ይሄ ማለት አታክብሯቸው ማለት አይደለም፣ ሊከበሩ ይገባል። ማንም ዝንባቸውን እሺ ማለት የለበትም። ማንም ሊነካቸው አይገባም። ማንም ሊናገራቸው አይገባም። መብታቸውን እንደዚህ ብሎ ጣቱ ሊቀስርባቸው አይገባም። ግን ደግሞ መስራት ያለባቸውን ነገር ካልሰሩ ለምንድን ነው የሚወቀሱት? ፊት መስመር ላይ ስላሉ ነው። ቦታውን ይዘውታል። ቦታውን የያዘው ደግሞ ለምን አልሰራችሁም ብሎ ማህበረሰቡ ሊጠይቀው ይችላል። ይህኔ ለምን አልሰራችሁም ሲባል አጠያየቁ አደብ አለው ወይ ነው ትልቁ ጥያቄ እንጂ እንትና ነው ኡስታዝ አቡበክር አትናገሩት፣ አህመዲን ጀበል አትናገሩት ምናምን፣ አነጋገሩ ላይ አደብ አለው ወይ ነው ጥያቄው። እነሱ እኮ መስዋዕትነት ስንት ታስረው ከእነሱም በላይ የሞት አለ። ሳናለባብስ እውነቱን ነው መነጋገር ያለብን። ይሄ ማለት ዝለፏችሁ ተናገሯችሁ አይደለም፣ ግን መስመሩ ላይ ስላሉ ነው። አቡበክር ወይም መሐመድን ስሙ የሚነሳው ከዛ አካባቢ ገለል ብሎ ቢሆን ኖሮ አይነሳም ነበር። ስለዚህ እዛ ያለውን ሰው ማንሳት ግዴታ ነው። ስለዚህ ትናንትና ታግሏል፣ ትናንትና ታስሯል፣ ትናንትና የሞት አለ፣ ትናንትና አካለ ጎደሎ ሆኖ ተሰንክሎ ቤቱም ያላለ፣ እስር ቤት ማቁ መከራውን አይቶ እነሱ ጋር ይወጣለ። ስለዚህ እነሱ ብቻቸውን አለ መስዋዕትነት የከፈሉት። መስዋዕትነት ደግሞ ማንም ይሁን ይክፈል፣ ለአላህ ብሎ ነው የከፈለው። ዝም ብሎ እንደ ዶላር እየተመነዘረ በቃ ዝም ብሎ እንትን ሊባል አይደለም። ሐቁን ነው መነጋገር ያለ፣ ማለባበስ የለም። ስለዚህ እዛ አካባቢ የተቀመጡ ሰዎች እንዲያዋቅሩ ኮሚቴ ሆኖ ከአቅማቸው በላይም ከሆነ ከአቅማችን በላይ ነው ብሎ መናገር አለባቸው። ካልሆነ ማህበረሰቡ ስማቸውን ያነሰዋል። ስማቸውን ሲያነሳ ደግሞ እርስ በርስህ እዛ እናዝ ቡድን ትከፋፈልና አንተ የኡስታዝ ጠበቃ፣ ሌላኛው ኡስታዝ ጠላት ተደርጎ ይፈራረጃል። ኸላስ ይህ ሁላ ፍትና የሚመጣው በእነሱ ምክንያት በእናንተ ምክንያት ነው ኡስታዞች። ስለዚህ ቆም ብላችሁ ካልሆነላችሁ አልሆነልንም፣ በቃ ከአቅማችሁ በላይ ከሆነ አላህማ አያስገድዳችሁም። ሞክራችኋል፣ ታግላችኋል፣ ኸላስ ለመስላ ብላችሁ የምትይዙት ነገር ሊኖር ይችላል። ግን ገደቡን አልፎ እንደዚህም ተቋሙ መጫወቻ ሲሆን
ዝም ብሎ የእናንተም ተጠያቂነት አለበት። እዛ ያለውን ህገ ወጥ ብቻ አይደለም እንትን የምንለው፣ እዛ ያለውን ብቻ አይደለም አማና ተረክቦ ለጊዜው ብሎ የተቀመጠው መጅሊስ ወንበር ላይ የተቀመጠውም ሊጠየቅ ይገባዋል። ገና ለገና ድጋፍ የእሱ ደጋፊ ስለሆንኩ እገሌ የሚባለውን ኡስታዝ ስለምወደው እሱ እንደፈለገ ይረምርመው እንደፈለገ ይራመድበት፣ አይሰራም። በኢስላም ውስጥ አይሰራም። ሁሉም ለአላህ ነው አይደለም እንዴ? ሁሉም የአላህን ፊት ፈልጎ ነው። ስለዚህ ካልሰራ አልሰራህም ይባላል፣ አለቀ ነገር። አነጋገሩ ላይ አጠያየቁ ላይ ግን ተገቢው የሆነ እንትን ሀያ አለበት ወይ? በተገቢው ነው ወይ? በተገቢው አግባብ በስነ ምግባር ነው የተጠየቀው ነው እንጂ እገሌ የሚባለው ኡስታዝ አህመዲን ጀበል አትናገሩ፣ ታወክር አህመድ አትናገሩ፣ ካሚል ሸምሱ አትናገሩ። እንናገራለን፣ በአግባቡ እንናገራለን። አለዛ የዛሬ 8 ዓመትና 9 ዓመት ገና ለገና ማዕከላዊ ገብቶ ተገርፏል፣ ተገድሏል፣ ምናምን ታስሯልና አትናገሩ። ዶላር አይደለም እየተመነዘረ መስዋዕትነት፣ የዛኔ መስዋዕትነት ከፍሏል። ታሪክ አይረሳውም። አዎ ተገቢው ክብር መሰጠት አለበት። አዎ ትክክል ነው። ግን የዛኔ ገና ለገና መስዋዕትነት ከፍሏልና ዛሬ ለሚፈጠረው ጥፋት የፊት መስመር እሱም ስላለ እሱን አትናገሩ፣ እናታንሱት። አይሰራም፣ ኒሃይ አይሰራም። ይሄ ነው አንደኛው መቀረፍ ያለበት። ኢትዮጵያ ውስጥ ኢትዮጵያ ሙስሊሞች ጋር አንደኛው ተራግፎ መውረድ ያለበት ጉዳይ ይሄ ነው። የሆነ ሰንበዲ የሆነ ቦታ ላይ ተልኮ ተሰጥቶታል፣ ከላስ ካልቻል አልቻልክም መባል አለበት። ዝም ብሎ ኡስታዜዋ ኡስታዜዋ ብለን ዞር ስንል እነሱ እኮ ናቸው የተኙበት። ለምን ታመዋለህ? ዋይኖት ክብሩን ጠብቀህ በአግባቡ በስነ ስርዓት ሳትዘልፈው ምን ሳትለው ማሌሽ ኡስታዝ እስከ ዛሬ እኮ ሞከራችሁ፣ ስለዚህ አልቻላችሁም፣ ወይም ደግሞ ለሌላው አወያዩ አውርዱና መድረክ ፍጠሩና አወያዩ ብሎ ማለት ተገቢ ነው። አለዛ ግን ኩታት በሉት የሹም ዶሮ አይሰራም። ኔቨር። ይህንን ሀቁን እየተነጋገር እየተጋፈጥን ማለፍ አለብን። እንዳጠቃላይ ኢትዮጵያ ውስጥ ለሚፈጠረው በሙስሊሙ ማህበረሰብ ውስጥ ለሚፈጠረው ችግር የመጀመሪያው ተጠያቂዎች እንደ ሙስሊም ኡማ እኛ ነን። መስራት ያለብንን የቤት ስራዎች ስላልሰራን የእኛ የቤት ስራ አለመስራት፣ የእኛ ገመድ ጉተታ ውስጥ መግባት፣ የእኛ እርስ በርሳችን ከኢስላማዊ አስተምሮና ከነቢያዊ ትዕዛዝና ከቁርአን አስተምሮ ይበልጥ የዘር የስሜት የፖለቲካ አጀንዳዎች በልጠውብን እዛ ውስጥ እያማሰን የቤት ስራችንን ስለረሳን ሌሎች ድንበራችንን አልፈው ደፍረውናል። መከባበር እንዲመጣ ከተፈለገ ቆም ብለን ችግሮቻችንን ማየት አለብን። መከበር ከፈለግን ኢትዮጵያ ውስጥ እንደ ኢትዮጵያ ሙስሊምነታችን እንደ ኢትዮጵያ ዜግነታችን ኢትዮጵያ ውስጥ መከበር ከፈለግን እኛ ቆም ብለን ችግራችንን ማየት አለብን። ጺም ማሳደግ ጺም ሌላው ጺሙን አንጀርጎ ጋርሶ ተቆርጦ ፍሪዙን አድርጎ ትምህርት ቤት እየገባ ጺም ማሳደግ ክልክል ነው የሚል ርዕሰ መምህር ይመጣልሃል። ሌላዋ ጡቷን እያሳየች በጉርድና የሆነ ተጋልጣ ሰውነቷን ቅርጿን መቀመጫዋን ፍጥጥ አድርጋ እየሄደች ሌላዋ እህታችን ሂጃብ ለብሳ ራሷን ጠብቃ ስለገባች አይ ክልክል ነው የሚል ርዕሰ መምህር ይመጣል። ይሄኔ እገሌ ዞን ላይ ሙስሊም ተማሪዎች እኮ ሂጃብ ተከለከሉ፣ እገሌ ዞን ላይ ጺማቸውን ተከለከሉ። ከዛስ አንድ ሶስት ቀን አራት ቀን እዚች ሶሻል ሚዲያ ላይ ታለቃቅሳለ፣ ዝም ትላለ። ያንኛው ግን በዓላማው ጸንቶ እየመነጠረ ያወጣላል ሙስሊሙ እንዳይማር ማለት ነው። ሙስሊም ሴቷ እንዳትነቃ እንዳትማር እየመነጠረ ሲያወጣል፣ በተግባር ሲሰራ አንተ ቁጭ ብለ ሂጃብ እኮ ተከለከለች። እሺ ከዛስ ምን ይሁን? ምን ይሁን? ካለቀስክ በኋላ ምን ይሁን ነው? ወይስ ዝም ብለን እዚህ ጋር እየወጣል ሶሻል ሚዲያ ያለቃቅሶ ነው? በቃ አበቃ፣ በቃ በቃ፣ ትግሏ ምኗ ምዝችው አለቀች። አባቴ እነሱ ከዚህ ከሶሻል ሚዲያ ተራምደው በሁለት እግራቸው ረግጠው በደንብ ቁመው እየሰሩ ነው። ለምን ሰሩ አልልም። በጣም አፕሪሼት አደርጋቸዋለሁ። ጎበዝ ናቸው። ለተነሱበት ዓላማ ያውቃሉ፣ ምን መስራት እንዳለባቸው፣ የትኛውን ባለስልጣን መያዝ እንዳለባቸው፣ እንዴት መራመድ እንዳለባቸው ጠንቅቀው ያውቃሉ። አንተ ባየር ላይ ተንሳፈ ዝም ብለህ በስሜት ምናምን፣ ከዛ በኋላ በጭንቅላት ይከሰክሰሃል። ጊዜ ጠብቆ የሆነ ፖስቶች እያየው ነበረ። የዛሬ ዓመት መውጣ ነበር ዘንድሮ እንትና ነጃሺ፣ ከዛ በሚቀጥለው ዓመት አኗር መስጊድ ላለመሆኑ ምንድን ነው ዋስትና? ቆም ብለህ አስብ። እኔ በበኩሌ ወደ ቄስ እንትና ወደ ዲያቆን እንትና እጅን መቀሰሬን አቁሜያለሁ። ወደ ውስጤ ነው እውነት። እኔ እንደ ኢትዮጵያ ሙስሊም ይመለከተኛል፣ ይቆረቁረኛል ወይ? ሌሎቹን ሰዎች በምን አይነት ነው የማያቸው?
ሌሎችን ሰዎች በምንድን ነው የምመዝናቸው? ሌሎች ወንድሞችን የሚያነሱት አጀንዳ በምን አግባብ ነው የማየው? እኔም የማነሰው አጀንዳ ከምን አግባብ ነው? ከስሜቴ ነው? ከብሔሬ አንጻር ነው? ወይስ ከሀቅ ነገር ነው? ሀቅን ከያዝክ፣ ለሀቅ ከቆምክ አሸናፊ ትሆናለህ። ይሄው ነው። ይሄንን መናገር ስላለብኝ ወጥቼ ተናግሬያለሁ። የሚመረው ይምረረው። ሐሰት ትክክለኛ ካልተናገርኩ ሞግተኝ። እስከዚያ ፍንክችም አልልም፣ የመጣው ቢመጣ ከበጎ ዓላማዬ